የቁዘማው ዳስና የነፍስ እንባ። በመጀመሪያው የቃላት ጅረት ገጣሚው በገዛ ልቡ ውስጥ የሐዘን ድንኳን ይተክላል። ያ ዳስጣል የሚለው ቃል ተስፋን ከመቁረጥ በላይ የሀገርን ሞት እንደ መርዶ የሚቀበል የቁስል ጩኸት ነው። ሰው ሊረዳው የማይችል ጊዜ ሊፈውሰው የማይችል ውስጣዊ ስብራት በሀገር ሞት ላይ ይንተገተጋል። ሀገር ስትሞት ለቅሶ የሚደረስበት ስፍራ አይኖርም። ምክንያቱም የምናለቅስባት ምድር ራሷ አስከሬን ሆናለችና። ይህም መራር እውነት ነፍስን በሚል ሰቆቃ ውስጥ ያነዳታል። የተናጋው ምሰሶና የክህደት እሳት እንደ አክሱምና ላሊበላ ያሉ የጥበብና የጥንካሬ መገለጫዎች በአንድ አለት ተጸንሰው ሳለ ዛሬ ሀገር በተለያየ አቅጣጫ ስትጎተት አልራመድ ትላለች። ቤቱ ምሰሶ ሲዘምም ጣራውም ሲያፈስ የዜግነት መጠለያነቱ ያከትማል። በገዛ ቀየው ባይተዋር መሆን ከባዕድ ሀገር ስደት በላይ በነፍስ ላይ የሚሰነዘር ስለት ነው። ገጣሚው ያቆምኳትን ሀገር ተፈትኜ በሳት ሲል በትውልድ መስዋዕትነት የቆመችውን ባንዲራ ዛሬ አንገት ደፍቶ ለማንሳት መገደዱን በምሬት ይገልጻል። እንደ አባይ ወንዝ በንግግርና በዘዴ እየቀደሙ በተግባር ግን አምኖ መከዳትን ማስከተል የሚሰነዝረው ህመም ከባድ ነው። ወርቅ ያበደረ ደርሶት አለት በሚለው ወርቃማ ዘይቤ የትውልድን ውለታና ታሪክ በክህደት ድንጋይ መተካቱን ይነቅፋል። የሸገሩ ሰቆቃና የተረገጠው ክብር አዲስ አበባን የሁሉም ማረፊያ የኢትዮጵያዊነት ማዕከል እንደመሆኗ መጠን አዱ ሸገሩ ይላታል። ዳር እስከ ዳር በፍቅር ተጠርተው መጥተው በመሃል ከተማ ውስጥ ግን ከዳር እንዲቆሙ መደረጋቸው የፖለቲካዊና የማህበራዊ መትሎ መርዶ ነው። ጀግኖች በአንድነት ባቆሟት ሀገር ውስጥ ኢትዮጵያዊነት ሲገፋ ማየት የታሪክን ጀርባ የመምታት ያህል ነው። በመርዝ ጋዝና በቃጠሎ የሞቱት የጥንት አርበኞቹ ዛሬ ባንዲራው ሲረገጥና ክብሩ ሲዋረድ ዳግም የሞቱ ያህል ይሰማቸዋል ይላል። ዝምታ ሁልጊዜ ወርቅ አይደለም። በተለይ ሀገር ስትናጋ ዝምታ ለበግም አልበጃትም። 12 ሆነው ሳለ ባንድ ነበር እንዲታረዱ አድርጓቸዋልና። የነፍሱ አዋጅና የታሪክ ምስክርነት ገጣሚው ከሐዘን ዳስ ውስጥ ወጥቶ የማንነት አዋጅ ያውጃል። ሰላምና ፍቅርን መሻቱ ከፍርሃት ሳይሆን ከታላቅነት የመነጨ መሆኑን ይናገራል። መቼ ከሀገር ይበልጣል እኔስ አንድ ነፍሴ በሚለው ቃል ለሀገር ህልውና ራስን መስጠት ከምንም በላይ መሆኑን ያጸናል። ለእናት ምጥ እንደማታስተምር ሁሉ እናት ልጅ ለእናት ምጥ እንደማታስተምር ሁሉ ለማንም ወገን ማንነቱንና ኢትዮጵያዊነቱን ሊያስቆጥረው አይፈቅድም። ደምና አጥንቱ የሚያውቀውን የአረንጓዴ ቢጫ ቀይ አርማውን በኩራት ከፍ ለማድረግ ይቆርጣል። ይህ ግጥም ከለቅሶ ተነስቶ በድልና በማንነት ጽናት የሚቋጭ የኢትዮጵያዊነት የቁስልና የፈውስ መዝሙር ነው። ሌላው የክብር ውድቀትና የከዋክብት መርገፍ ነው። ለሰማይ ከዋክብት ደምቀው የሚታዩት የጥንት አርበኞች ክብር ዛሬ በምድር ትቢያ ላይ እንደረገፈ ቅጠል ሲሆን ነፍስ በታላቅ ድንጋጤ ትዋጣለች። ያ እንደ ንጋት ፀሐይ የሚያበራው ባለ 3 ቀለም ሰንደቅ ዛሬ በክህደት ደመና ተጋርዶ ለማየት እስኪሳን ድረስ አድማሱ ጨልሟል። ታላቁ አክሱም በጽናት ቀኛዝማቹ ላሊበላ በጥበብ ያነጹት ያ የአንድነት አለት ዛሬ በመከፋፈል መጥረቢያ ሲፈለጥ ማየት በሕያው ሥጋ ላይ እንደሚነድ እሳት ነው። የቤቱ ምሰሶች ሲናወጡ የጣራውም ክብር ሲፈስ መጠለያ የሌለው ወላጅ አልባ ትውልድ በገዛ መንደሩ እንደ እንግዳ ይቆጠራል። ያ ከጥንት ጀምሮ በደም የታተመው የኢትዮጵያዊነት ማህተም ዛሬ በፈተና ቶን ውስጥ ሲያልፍ እንደ ወርቅ ሊነጥር ሲገባው እንደ ሰም መቅለጡ የታሪክ ስብራት ነው።
ሌላው የክህደት መራር ጽዋና የዝምታው ሰይፍ። አባይ በለሰለሰ ቃላት ቀድሞ እንደሚፈስ ክህደትም በለሰለሰ አንደበት ትውልዱን ይበላል። ወርቅ ላበደረው አባት ድንጋይ መመለስ የሰማይን በረከት በምድር እርግማን የመለወጥ ያህል ክፉ ነው። ይህ ዝምታ ለበግ አልበጃትም። 12 ሆነው ሳለ በአንድ ነብር የተበሉበት ያ የሞኝነት ዝምታ ዛሬም የሀገርን ጉልበት እየሰለበው ይገኛል። በፍቅር ስም ማዕድ ተዘርግቶ ዳርና ዳር የነበሩት በአንድነት እንዲበሉ ተጠርተው በመጨረሻ ግን መሃል የነበሩት ወደ ዳር ተገፍተው ሲቆሙ ማየት የፍትህ ፀሐይ በቀትር እንደመጥለቋ ይቆጠራል። ጀግኖች በመርዝ ጋዝ ተቃጥለውና በሳት ተለብልበው ያቆዩት ክብር ዛሬ እንደ ቀላል ነገር ሲጣል ሰማያት በሐዘን ይዋጣሉ፣ ምድርም በለቅሶ ትናወጣለች። የማንነት ትንሣኤንና የሰንደቁ ብርሃንን እንዲህ ገልጸዋል። ነገር ግን ይላል ነፍስ እንዲህ ብላ ትቆጣለች፣ ለእናት ምጥን ማን ያስተምራል? ለፀሐይስ ብርሃንን ማን ያበድራል? ኢትዮጵያዊነት በወረቀት ላይ የተጻፈ ቀለም ሳይሆን በአጥንት ውስጥ የተዘገዘገ መቅኔ፣ በደም ውስጥ የሚዘዋወር ሕይወት ነው። በልብ ውስጥ የተተከለው የሐዘን ዳስም ይነቅላል። የለቅሶም ጩኸት ወደ ድል አዋጅ ይለወጣል። ያ አረንጓዴ ቢጫና ቀይ የሆነው የቃል ኪዳን ቀስተ ደመና ከፍ ብሎ በአድማስ ላይ ይንጠለጠላል። አንገትን ደፍቶ ባንዲራን ማንሳት የሽንፈት ምልክት ሳይሆን የወደቀውን ክብር ከትቢያ ማንሳት የጀግንነት ተግባር ነው። ነፍስ ከሥጋዋ እንደማትለይ ይህችም ሀገር ከልጆቿ ሕይወት አትለይም። ሞት ቢመጣ እንኳን ከሀገር ክብር አይበልጥም። በመስዋዕትነት ውስጥ የሚገኝ ትንሣኤ አለና የጽናት ማህተምና የክብር ፋና የሚለውም ይታያል። ይህ በልብ ውስጥ የተተከለው የሐዘን ድንኳን ዛሬም በብርቱ ማዕበል ይናወጣል። ዳሩ ግን በውስጡ የሚነደው የፍቅር እሳት ከባህር ሞገድ ይልቅ ኃያል ነው። እንደ ከዋክብት ኅብረት በአንድ ሰማይ ስር ደምቀው ሊኖሩ የተገባቸው ወገኖች ዛሬ እንደ በጋ ደመና ተበታትነው ሲታዩ ነፍስ ከሥጋዋ እንደምትለይ ሁሉ በጽኑ ትጨነቃለች ይላል። ያ እንደ ማለዳ ፀሐይ ድምቀት የነበረው የአንድነት ቃል ዛሬ በክህደት ጭጋግ ተሸፍኖ ለማየት ቢሳንም በልብ ውስጥ የሚነዝረው የታሪክ ጅረት ግን መፍሰሱን አያቋርጥም። የነፍስ ጩኸትና የህሊና መስዋዕትነትን የሚዳስሰውን ክፍል ስናይ ከነገ ዛሬ ይሻላል ብሎ ተስፋን ሰንቆ የነበረው ልብ ዛሬ ገዛ ጩኸቱን ተነጥቆ ባዶውን ቀርቷል። እንደ ወንዝ አድባር የጸናው የትውልድ ትስስር ሲላላ ሰው ከራሱ ጋር ታርቆ ለመኖር እንዴት ይቻለዋል? በፍቅር ስም የቀረበው ጥሪ የመሃልን ክብር ወደ ዳር ገፍትሮ ሲጥለው ያ የጀግኖች አጥንት የተከሰከሰባት ምድር በሰቆቃ ትቃትታለች። በዚያች በአርበኞች ደም በታጠበችው ባንዲራ ላይ የክህደት እጅ ሲያርፍባት ሰማያዊው ክብር በምድራዊ ውርደት የተተካ ይመስላል። ዳሩ ግን ዝምታን እንደ ወርቅ መቁጠር ለበግ እንጂ ለነፍስ አይበጃትም፣ ለደመ ነፍስ እንጂ ለሕያዊት ነፍስም አይበጃትም። አንዲት ነብር 12 ሆነው ሳለ የበላቻቸው በዝምታቸው ሰበብ ነውና። ሌላኛው የሰንደቁ ብርሃንና የታሪኩ ምስክርነት። አሁንም ነፍስ በኃይል ትነሳለች፣ እንደ አንበሳም ታቅራለች፣ ታጓራለች። ወይድ የሚለው ቃል እንደ ነጎድጓድ በአድማስ ላይ ያስተጋባል። ለማንነት ምስክር ለደምም ቆጣሪ አያስፈልገውም። እናት ምጥን ከማንም እንደማትማር ሁሉ ኢትዮጵያዊነትም ከውጭ በሚመጣ ትምህርት የሚገኝ ሳይሆን በደም ውስጥ የሚኖር ሕያው ምስጢር ነው። ያ በመርዝ ጋዝ ታፍነው ነዛ በመርዝ ጋዝ ታፍነው በሰዓትም ተቃጥለው በሰንደቃቸው የሞቱት አባቶች ዛሬም በመንፈስ ቆመው ልጆቻቸውን ይታዘባሉ። አንገትን ደፍቶ ባንዲራን ማንሳት የሽንፈት ሳይሆን
የወደቀውን ክብር ከትቢያ የማንሳት የጠፋውንም ፋና ዳግም የማብራት የታላቅነት ምልክት ነው። አረንጓዴው እንደ ተስፋ፣ ቢጫው እንደ እምነት፣ ቀዩም እንደ መስዋዕትነት በነፍስ ሰማይ ላይ ዘላለም ደምቀው ይኖራሉ። ሀገር ከነፍስ ትበልጣለችና አንድ ነፍስ ለሺህ ዘመን ክብር መታገሷ የታሪክ ግዴታ ነው። የታሪክ ግዴታ ነው። የኪዳኑ ማረጋገጫና የማይናወጠው ዓለም ወደሚለው ስንመጣ በዚህ በመጨረሻው ምዕራፍ ነፍስ ካረፈችበት የሐዘን ትቢያ ላይ እንደ ንስር ክንፍ አውጥታ ትገሰግሳለች። ያ እንደ መቃብር የከበደው ዳስ ተነስቶ በቦታው ላይ የማይናወጥ የታሪክ አዳራሽ ይቆማል። ሰማይና ምድር ቢያልፉ የማይታጠፈው የኢትዮጵያዊነት ቃል ኪዳን በስጋ ድካም የሚረታ ሳይሆን በነፍስ ጽናት የሚጸና ነው። እንደ አክሱምና እንደ ላሊበላ ድንጋዮች በጽኑ ዓለት ላይ የተጻፈው ማንነት በጊዜያዊ ማዕበልና በክህደት ነፋስ ሊፈርስ አይችልም። ምሰሶ ቢዘምም እንኳን የመሰረቱ ጥልቀት ከምድር አውታሮች ጋር የተቆላለፈ ነውና ዳግም መቅናቱ የማይቀር ሐቅ ነው። የሕያዋን ምስክርነትና የክብር አክሊልን ስናይ በዚህ ክፍል በመርዝ ጋዝ የታፈኑት፣ በዱር በገደሉ የተንከራተቱትና ለሰንደቃቸው ሲሉ በበረሃ እሳት የተለበለቡት አርበኞች ዛሬም በታሪክ መዝገብ ላይ እንደ ሕያው ከዋክብት ያበራሉ። ባንዲራ ሲረገጥ የእነርሱም አጥንት ዳግም በመቃብር ውስጥ ይቆስላል፣ ይሰበራል። ነገር ግን ያ ቁስል ለትውልዱ መድኃኒት የሚሆን የቁጭት እሳት ነው። ከሀገር ይበልጣል ወይ እኔስ አንድ ነፍሴ የሚለው ጥያቄ ለራስ ከመኖር ይልቅ ለዘላለም ክብር መሞት እንደሚሻል የሚመሰክር የቅድስና ቃል ነው። ይህ ጽናት በዝምታ ከሚበላው ብግነት ወጥቶ እንደ አንበሳ ለክብሩ የሚቆም ትውልድን ይወልዳል። የድል አዋጅና የአርማው ዘላለማዊነት። ወይድ የሚለው ድምፅ አሁንም እንደ ጽዮን መለከት በአራቱም ማዕዘን ይጮኻል። እናቱን የሚያውቅ ልጅ የማንነት አስረጅ እንደማይፈልግ ሁሉ በኢትዮጵያዊነት ማህፀን የተገኘ ዜጋም ማንነቱን ለማስረዳት ለባዕድ አንደበት አይገዛም። ያ አረንጓዴ፣ ቢጫና ቀይ የሆነው ሰማያዊ አርማ ከትቢያው ተነስቶ በአድማስ ላይ ከፍ ብሎ ይውለበለባል። ይህ አርማ የጨርቅ ቀለም ሳይሆን የደም የአጥንትና የነፍስ ውህደት ነው። ባንዲራውን አንሳው፣ አንገትህን ቀና አድርገህ የታሪክህን ክብር ተረክበህ የወደቀውን የሀገር መቅደስ ዳግም አድሰው። ከዚህ በላይ መርዶ፣ ከዚህ በላይ ሐዘን ሊመጣ አይችልም። ምክንያቱም ከሞት በኋላ ትንሣኤ፣ ከሐዘንም በኋላ የማይጠፋ የክብር ደስታ አለና። ኢትዮጵያዊነት የቆመው በሰው ፈቃድ ሳይሆን በፈጣሪ ጥበቃና በአባቶች መስዋዕትነት ነው። ይህም ለዘላለም ጸንቶ ይኖራል።